ጤና ስለ ክብራትና ክብራን እንደምን አመሻችሁ ከምሽቱ የዓለም ዜና ጋር እንግዶል ነኝ ባለፈው ዓመት ህዋት በገባባቸው የአማራና የአፋር አካባቢዎች ሰዎች ከፍርድ ውጪ እንደተገደሉ የሚኒስትሮች ግብረ ኃይል አስታወቀ ግድያው በአብዛኛው በህዋት ኃይሎችና በተወሰነ መልኩ ደግሞ ባለስልጣናቱ ሸኔ በሚሉት ቡድን መፈጸሙን ግብረ ኃይሉ በምርመራ እንዳረጋገጠ አመልክቷል በተጨማሪም ከ2200 በላይ ሴቶች በህዋት ኃይሎች ተደፍረዋል የሚለው የሚኒስትሮች ግብር ኃይል ከደህንነት ጋር በተያያዘ ትግራይ ክልል ውስጥ የተፈጸሙ ጥሰቶችን ግን እንዳልመረመረ ገልጿል በኢሰመኮና በተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ የጣምራ ምርምራ ቡድን ምክር ሀሳብ መሰረት የተቋቋመው ይህ ግብር ኃይል በንብረት ላይም ከፍተኛ ውድመትና ዘረፋ መድረሱን አስታውቋል አምስቲ ኢንተርናሽናል ባለፈው የካቴት ባወጣው ሪፖርት ህወት በአማራ ክልል ጭናና ቆቦ አካባቢዎች የተለያዩ ኢሰባዊ ተግባራትን መፈጸሙን መግለጹ ይታወሳል ይሁን እንጂ ህወት የአምንስቲንም ሆነ በተመድና በኢሰመኮ የወጣውን የምርመራ ሪፖርት አልተቀበለም በሌላ በኩል የተመድ የሰብአዊ መብቶች ምክር ቤት በአለሙያዎች ቡድን ባለፈው ሰኞ ያወጣውን ሪፖርት ራሱን ከሚመለከቱት በስተቀር በአብዛኛው እንደሚቀበል ህወት ገልጿል በዛሬ የሚኒስትሮች ግብር ኃይል ሪፖርት ላይ ግን እስካሁን ከመቀለ የተሰማ ምላሽም ይሁን አስተያየት የለም የኢትዮጵያ መንግስት ግን ሪፖርቱን ያጣጣለ ሲሆን የሚኒስትሮች ግብር ኃይሉ ትናንት በሰጠው መግለጫ ሪፖርቱ የፖለቲካ አጀንዳ ያነገበ ነው ብሏል አድማጮችን ጉዳይ በተመለከተ በእለቱ አብይ ርዕስ ሰፋ ያለ ዘገባ ይኖረናል በአፍሪካ ቀንድ ስላለው ድርቅና እያንዣበበ ስላለው የጠኔ አደጋ በማስጠንቀቅ ላይ ያሉ ሀገራት በሚሊዮን ዶላር የሚቆጠር ተጨማሪ እርዳታ ቃል ገብተዋል ከአርባ ዓመታት ወዲህ የከፋ ድርቅ በገጠመው የአፍሪካ ቀንድ ዝናቡ ለአምስተኛ ጊዜ ላይ መጣ ይችላል የሚል ስጋት እንዳላቸው የአየር ትንባያ ባለሙያዎች በመግለጽ ላይ ናቸው ሶማሊያ በከፊል በሚቀጥሉት ወራት በቸነፈር ትመታለች ሲል የተባበሩት መንግስታት ድርጅት ያስጠነቀቃል የተጎጂዎች ቁጥር ግምት ከአስር ዓመታት በፊት ከነበረው ቸነፈር የከፋ እንደሚሆን ይጠበቃል በእንደረፋን አቆጣጠር 2011 በተከሰተው በዚሁ ቸነፈር ከሩብ ሚሊዮን በላይ ሰዎች በሶማሊያ አልቀዋል ከነዚህ ውስጥ ግማሾቹ ህጻናት ናቸው አሁን ወደ ተግባራዊ ስራ የመግቢያ ሰዓት ነው ብለዋል የድርቅን ጉዳይን በተመለከተ የተመድ የሶማሊያ መልክተኛ የሆኑት አብድራሃማን ዋርሳሜ ትናንት ረቡ በተመድ ጥቅላላ ጉባኤ ላይ ባደረጉት ንግግር የአለም መሪዎች አብዝተው እንዲለግሱም ጥሪ አድርገዋል የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በአፍሪካ ቀንድ ሰዎች ከሰብአዊ እልቂት ጋር ተፋጠዋል ብለዋል የዩናይትድ ስቴትስ ዓለም አቀፍ ልማት ድርጅት ኃላፊ የሆኑት ሰማንታ ፓወር ዋሽንግተን ተጨማሪ 151 ሚሊዮን ዶላር ለሶማሊያ እንደምትለግስ ይፋ አድርገዋል ጣሊያን እንግሊዝና ኳታርም ተጨማሪ ገንዘብ እንደሚሰጡ ትናንት ረቡ በነበረው የተመድ ስብሰባ ወቅት ቃል ገብተዋል አድማጮቹ ዜና የሚተላለፉላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ጣቢያ ነው አንዲት ወጣት በፖሊሶች እጅ ባለፈው ሳምንት ሕይወቷ ካለፈ በኋላ በመላ ኢራን የተቃውሞ ሰልፍ በመጠንከሩ ያሰተ ወሬና አሉ የሚያሰራጩ ሰዎችን ህግ አስፈጻሚው አካል ይክሰስ ሲል የኢራን አብዮታዊ ዘብ ጥሪ አድርጓል። በመዲናዋ በቴራንና በሌሎችም ከተሞች ተቃውሞው ምንም የመቀስቀስ ሁኔታ አላሳየም የፖሊስ ጣቢያዎች በእሳት ሲጋዩ የጸጥታ ኃይሎችም ጥቃት ደርሶባቸዋል ሲል ሮይተርስ የዜና ወኪል ዘግቧል ማሻ አማን የተባለች የ22 ዓመት ወጣት ያልተገባ ልብስ ለብሰሻል በሚል ባለፈው ሳምንት በፖሊስ ከተያዘች በኋላ በቁጥጥር ስር ባለች በጦቅት ራሷን በመሳቷ ወደ ሆስፒታል ተወስዳለች ባለሥልጣናት የሞቷን ምክንያት ለማወቅ ምርመራ እንደሚያደርጉ ገልጸዋል በተቃራኒው መንግሥትን የሚደግፍ ሰልፍ ለነገ አርብ እንደታቀደ ታውቋል በአማኒ ሞት ምክንያት የተቀሰቀሰው ተቃውሞ ከእንደ አውሮፓን አቆጣጠር 2019 ወዲህ በእስላማዊ ሪፐብሊኳ ትልቁ ተቃውሞ ነው ተብሏል ኩርዶች በሚበዙበት ሰሜን ምዕራብ ኢራን ተቃውሞ የበረታ እንደሆነ ለማወቅ ተችሏል ተቃውሞው አምሳ ወደሚሆኑ የአገሪቱ ከተሞች ተዛምቷል ባሲጅ የተባለው ወታደራዊ መሰል የመንግሥት ደጋፊ ቡድን አንድ አባል በጭቤ መገደሉን ሁለት የኢራን ዜና ወኪሎችን ጠቅሶ ሮይተርስ ዘግቧል የአማኒ ሞት በሴቶች ላይ የተጣለውን አስገዳጅ አለባበስ የመሰሉ የግል ነጻነትን የሚጋፉ ጉዳዮች እንዲሁም ኢራን ላይ በተጣለው ማዕቀብ ምክንያት ችግር ላይ የወደቀውን ኢኮኖሚ አስመልክቶ በመንግስት ላይ ያለውን ቁጣ እንደገና ቆስቁሶታል የሩሲያው ፕሬዝደንት ቭላድሚር ፑቲን የአገራቸውን ተጠባባቂ ወታደራዊ ኃይል በከፊል እንደሚያንቀሳቀሱ ትናንት ካሳወቁ በኋላ በርካታ ሩሲያውያን ከአገር ለመውጣት ትኬት ለመቁረጥ ሲጣደፉ ተስተውለዋል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ 300ሺ የሚሆኑና የውጊያና የአገልግሎት ልምድ ያላቸውን ተጠባባቂዎች በመጀመሪያው ዙር ጦሩ እንደሚያንቀሳቀስ ትናንት አስታውቀዋል የሩሲያ ድንበሮች ሊዘጉ ይችላሉ ወይም ፑቲን አጠቃላይ የከተት ጥሪ ሊያደርጉ ይችላሉ በሚል ፍራቻ የአውሮፕላን ትኬት ዋጋ ሰማይ ነክቷል ፑቲን ከሰባት ወራት በፊት ጦራቸው ዩክሬንን እንዲወር ካዘዙ በኋላ በርካታ ሩሲያውያን አገራቸውን ጥለው ወጥተዋል የአውሮፓ ህብረት የበረራ ማዕቀብ ከጣለ በኋላ ከቱርክ አየር መንገድ በተጨማሪ ወደ ሩሲያ አሁንም በመብረር ላይ ያለው የሰርቢያ አየር መንገድ ከሞስኮ ወደ ቤልግሬድ ለሚያደርገው በረራ ለሚቀጥሉት በርካታ ቀናት ትኬት ሽጦ መጨረሱን አስታውቋል ከሞስኮ ኢስታንቡል ወይም ዱባይ ለአንድ መንገድ የኢኮኖሚ በረራ እስከ 9119 ዶላር እየተጠየቀ ነው በቤልግሬድ መሰረቱን ያደረገውና ጦርነትን በመቃወም የተሰባሰቡ ሩሲያውያን ቤላሩሲያውያን ዩክሬናውያንና ሰርቦች ቡድን በትዊተር እንዳስታወቀው ከሩሲያ ወደ ቤልግሬድ ያሉት በረራዎች እስከሚቀጥለው ወር አጋማሽ ድረስ ተሽጠው አልቀዋል ወደ ቱርክ እና አርሜኒያ የሚሄዱ በረራዎችም እንዲሁ አንዳንድ የማኅበራዊ ሚዲያ ላይ የወጡ ጽሑፎች እንደሚያሳዩት ወደ ጆርጂያ ለማቋረጥ የሞከሩ ሰዎች ድንበር ላይ እንዲመለሱ መደረጋቸውን አስታውቀዋል በመንግስት የሚተዳደረው የሩሲያ ባቡር መንገድ ድርጅት ድረገጽ በገብኚዎች በመጨናነቁ ከአገልግሎት ውጭ ሆኗል። የማይናማር ሰራዊት የጦር ወንጀልና በሰባዊነት ላይ የሚፈጸም ወንጀልን በየቀኑ እየፈጸመ እንደሚገኝ አንድ ሪፖርት ይፋ አድርጓል። የተባበሩት መንግስታት ድርጅት ልዩ ራፖርተር የሆኑት ቶም አንድሩስ በወጡት ሪፖርት የጾታ ጥቃት ማሰቃየት ሲቪሎችን ሆን ብሎ ኢላማ ማድረግና ግድያ በየዕለቱ የሚፈጸሙ መሆናቸውን አመልክተዋል ዛሬ አሙስ የተለቀቀው ይህ ሪፖርት ዓለም አቀፍ ማህበረሰቡ በማይናማር ሰዎች ላይ በሀገሪቱ ጦር ተፈጽሟል የተባለውን የጅምላ ሁከት እና መከላከል ባለመቻሉ ነቀፌታ አቅርቧል ሪፖርቱ ወታደራዊ አገዛዝ በማይናማር ህዝብ ላይ የሚያሳየውን የማያቋርጥ ጭካኔ ፍንትው አድርገው ያሳየ መሆኑ ተዘግቧል እንደ ሪፖርቱ ከሆነ ከ ሺህ በላይ ቤቶችና መንደሮች ሙሉ ለሙሉ በእሳት ጋይተዋል ህጻናትን ጨምሮ ከ12000 በላይ የሚሆኑ ሰዎች አሳዛኝ በሆነ ሁኔታ በዘፈቅደ ታስረዋል ከአምስት ዓመታት በፊት በሮሂንጃ ሙስሊሞች ላይ በተፈጸመ ጥቃት ሺህ የሚሆኑ ነፍሳቸውን ለማዳን ወደ ባንግላዴሽ ሸሽተዋል የሪፖርቱ ባለቤት ቶም አንድሩስ እንዳሉት በማይናማር ያሉ በርካታ ሰዎች ዓለም ረስቶናል ወይም አለም ስለኛ ደንታ የለውም ብለው ያምናሉ። በመጨረሻ ማድማጮች አውስትራሊያ የንግስ ኤልሳቤጥ ሞትን ምክንያት በማድረግ የሀዘን ቀን አድርጋ ስትውል በአገሪቱ የሚገኙ ነባር ህዝቦች ዘውዳ ያገዛዙንና በእንግሊዝ ቅኝ ግዛት ምክንያት የደረሰውን ችግር በማውገዝ በመላ ሀገሪቱ ዛሬ የተቃውሞ ሰልፍ አድርገዋል ለብዙ አውስትራሊያውያን ንግስቲቱ የእምነት የሚጣልበትና የአስተማማኝነት ምልክት ናቸው በአውስትራሊያ ለሚገኙ ነባር ህዝቦች ግን ንግስቲቱ በእንደ አውሮፓን አቆጣጠር 1788 እንግሊዞች ሲሰፍሩ መሬታቸው የተዘረፈበትን ጨካኝ የቅኝ ግዛት ዘመን ይወክላሉ ይለናል የቪኦኤው ፊልም መርሰር ከሲድኒ በላከው ዘገባ አውስትራሊያ ከጋራ ብልጽግና ሀገሮች አንዷ መስራችና ህገ መንግስታዊ የንጉሥ አገዛዝ ስርዓትን የምትከተል ሀገር ነች ጠቅላይ ሚኒስትር አንቶኒ አልበኒዝ ዛሬ በተደረገው ስነ ላይ ንግስት ኤልሳቤጥን አሞግሰዋል ሆኖም ግን ዘውዳዊ አገዛዝ ይገርሰስ በሚል በመላ ሀገሪቱ የተቃውሞ ሰልፎች ተካሂደዋል አውስትራሊያ በእንደ አቆጣጠር በ1999 በተደረገ ህዝበ ውሳኔ ከእንግሊዝ የዘውድ አገዛዝ ጋር ያላትን ህገ መንግስታዊ ትስስር ላለመተው መርጣለች አድማጮች የምሽቱ ዜና በዚሁ ተጠናቋል እስከ አራት ሰዓት እንድትቆዩ ይጋብዛለሁ በእኔ በኩል መልካም ምሽት